Şu an kadar ne ስለ Python data type'ች ነው። Python basically አምስት ስታንዳርድ data type'ች አሉት። Number, string, list, tuple እና dictionary. Number የምንለው numeric የሆነ ነገር ነው። ውስጡ ሁለትና ሶስት አካባቢ ብራንቾች አሉት። ምን አለው? ኢንቲጀር አለው፣ ፍሎት አለው፣ ኮምፕሌክስ አለው። ዛሬ ግን ያው የምናየው ኢንቲጀር እና ፍሎት የሚለው ነው። ስትሪንግ የምንለው በሲንግል ኮቴሽን ኦር በደብል ኮቴሽን የሚጻፍ ኤኒ ካራክተር ስትሪንግ ብለን እንጠራዋለን። ሊስት፣ ታፕል እና ዲክሽነሪ ግን ከሚል በኋላ ያለ ኮንሰፕት ስለሆነ ያኔ ከሚል በኋላ የምናያቸው ይሆናሉ ማለት ነው። ሶ አሁን ወደ ነምበር እና ወደ ስትሪንግ እንምጣ። ስትሪንግ የምንለው ምንም ነገር የለም፣ ያው በኮቴሽን ውስጥ የሚጻፍ ነገር ሁላ ስትሪንግ ተብሎ ይጠራል። አሁን ይሄን ሄሎ ብንለው ይሄ ስትሪንግ ነው የሚሆነው ማለት ነው። በኮቴሽን ውስጥ የሚጻፈው በኮቴሽን ውስጥ የሚጻፍ ምንም ነገር ስትሪንግ ነው። ሌላው ቀርቶ ቁጥሮቹን ሁላ ስትሪንግ ውስጥ ከጻፋቸው ይሄ ስትሪንግ ነው እንጂ ኢንቲጀር ወይም ፍሉት አይደለም ማለት ነው። አሁን አራት የሚለው ኮቴሽን ውስጥ ስለገባ ዳት ታይፑ ስትሪንግ ነው። ነምበር የምንላቸው ሁለት ይከፈላሉ ብያቸዋለሁ። አንደኛው ኢንቲጀር ነው፣ ሁለተኛው ፍሉት። ኢንቲጀር ከሆነ ኑሜሪክ ቫሊ ሆነው ዊዛውት ዴሲማል ፖይንት፣ ምንም አይነት ዴሲማል ፖይንት ከሌለው ኢንቲጀር እንለዋለን። አሁን እንደምታዩት ይሄ አራት ማለት ነው። ግን ፍሎት ከሆነ ፖይንት ካለው ነው ባጭሩ። የኢንቲጀር እና የፍሎት ልዩነቱ ፍሎት ላይ ፖይንት ይገባል። 4.0 ከተባለ ዳት ታይፑም ደግሞ ነው ፍሎት ነው። ሌላኛው ደግሞ ምን ይሆናል ማለት ነው? ኢንቲጀር ይሆናል ማለት ነው። 4.5 በኤኒ ፖይንት ካለው ያ ነገር ፍሎት እንለዋለን። ፖይንት ሳይኖረው ከሆነ ግን ኑሜሪኩ ያ ኢንቲጀር ነው። ሶ ቤዚክ የሚባሉት እነዚህ ናቸው ማለት ነው። አሁን ሶስቱም በደንብ እዚህ ጋር ለያቸው። አንደኛ ላይ ያለው እዚህ ጋር አራት፣ ይሄኛው አራት ኮቴሽን ስለገባ ስትሪንግ ነው። የታችኛው አራት ስትሪንግ ውስጥ አልገባም፣ ኮቴሽን ውስጥ አልገባም። ሶ ይሄ ኑሜሪክ ነው ወይ ኢንቲጀር ወይ ፍሎት ነው የሚሆነው ማለት ነው። ፖይንት ስለሌለው ኢንቲጀር ታደርጉታላችሁ። የታችኛው ደግሞ ፖይንት አለው ምን ይሆናል ማለት ነው? ፍሎት ይሆናል ማለት ነው። ግን አሁን ይሄን 4.5 ኮቴሽን ውስጥ ብናስገባው ምን ይሆናል ማለት ነው? ወደ ስትሪንግ ነው ማለት ነው። ሶ ዳት ታይፓቸውን ሶስቱም በደንብ ለዩ። ኮቴሽን ውስጥ የገባ ምንም ነገር ይሁን ስትሪንግ ይሆናል። ካልገቡ ግን ወይ ፍሎት ወይ ኢንቲጀር ነው። ፖይንት ካለው ፍሎት ነው፣ ፖይንት ከሌለው ኢንቲጀር ነው። ሶ እነሱን አሁን እነሱን በቀላሉ ለመለየት ፕሪንት ብላችሁ ታይፕ ብላችሁ እዚህ ጋር መጻፍ ትችላላችሁ። ታይፕ አራት አሁን ታይፕ አራት ስለው ዲስፕሌይ የሚያደርግልኝ ማለት ነው ዳት ታይፑ ኢንቲጀር ነው ይለኛል። ፕሪንት ታይፕ 4.0ን ደግሞ ላስገባ። 4.0 ታይፑ ምንድን ነው ማለት ነው? ፍሎት ነው። ፕሪንት ታይፕ ብላችሁ ኮቴሽን ውስጥ እስቲ እንጻፈው። ኮቴሽን ውስጥ አራት ይሄ ረን ስናደርገው እዚህ ጋር የሚያወጣልን ታይታለች ሶስቱም ማለት ነው። የመጀመሪያው ታይፑ ምንድን ነው ይለኛል? ኢንቲጀር ነው ይለኛል። አንደኛው ላይ ኢንት፣ ሁለተኛው ፍሎት ነው ዳት ታይፑ፣ ሶስተኛው ኤስቲአር ማለት ያው ስትሪንግ ነው። ሶ የሶስቱንም ታይፕ እዚህ ጋር እየነገረን ነው ማለት ነው። ኤኒ ቁጥር ወይም ኤኒ ኦብጀክትን የእሱን ዳት ታይፑን ለማወቅ ታይፕ የሚለው ፋንክሽን መጠቀም ትችላላችሁ። ሶ እነዚህ ቤዚካሊ ዳት ታይፖቹ እነዚህ ናቸው። ከዚህ በኋላ ሊስት፣ ታፕል እና ዲክሽነሪ ወደፊት እናያቸዋለን ብያቸዋለሁ። አሁን በመቀጠል ወደ አርትሜቲክ ኦፕሬሽን ነው የምንሄደው። ከአርትሜቲክ ኦፕሬሽን በፊት ግን ስለ ስትሪንግ ትንሽ ማወቅ ያለብን ፓርት ይኖራል። ማለትም ስትሪንግም የራሱ የሆነ ኦፕሬሽኖች አሉት። ፕሪንት ሄሎ ሲደመር ወርልድ፣ እቺ ፕላስ ወይም ኮንካትኔሽን ትባላለች። እቺ ምንድነች? ሁለቱም ስትሪንጎች አንድ ላይ ነው የሚያያይዝልኝ ማለት ነው። ምን ይሆናል ማለት ነው? ሄሎ ወርልድ የሚለው አንድ ላይ አያይዞ ያመጣላቸዋል። ሶ ኮንካትኔሽን ይባላል። ሌላም ደግሞ ማባዛት አለ ወይም ሪፒቴሽን የምንለው ማለት ነው። አሁን ሀይ የሚለውን ታይምስ ስሪ ብለው ሶስት ጊዜ ሀይ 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 ብሎ ነው የሚጽፍልኝ ማለት ነው። ሶስቴ እሱን አበዛው። ሶ ማባዛትም መደመርም ይቻላል። ምን ላይ? ስትሪንግ ላይ ስደምሩ ሁለቱም ስትሪንጎች መሆን አለባቸው። ሁለት ስትሪንጎችን አንድ ላይ የምንደምረው። ማባዛት ከሆነ ግን አንዱ ስትሪንግ ነው፣ አንዱ ኢንቲጀር ነው ማለት ነው። በሂሳብ ምን ያደርግላቸዋል? እዚህ ጋር ያለውን ስትሪንግ በሰጣችሁት ኢንቲጀር ያክል ጊዜ ደጋግሞ ይጽፍላቸዋል። ኮንካትኔሽን ከሆነ ደግሞ ሁለቱን አንድ ላይ ይደምራል። ባጭሩ ይሄን ነው የምን የስትሪንግ ኦፕሬሽን። አሁን ወደ ነምበር ኦፕሬሽኖች እንመጣለን። ቁጥሮች ለፍሎትም ለኢንቲጀር የሚሆን ኦፕሬሽን ማለት ነው። እነሱም አርትሜቲክ ኦፕሬሽን የምንላቸው ናቸው። ስለ አርትሜቲክ የምንላቸው እዚህ ጋር እናያቸዋለን። አርትሜቲክ የምንላቸው ኖርማል ማትማቲክስ ላይ የምታውቋቸው አሉ። ማትማቲክስ ላይ አራቱን ነበር ቤዚካል የምታውቁት፣ መደመር፣ መቀነስ፣ ማባዛትና ማካፈል። እዚህ ጋር የሚጨመሩ ሌሎች ሶስት ኦፕሬተሮች አሉት። ምን ምን አለ? ይሄ ፓወር ይባላል። ደብል አስተሪክስ ከሆነ ፓወር ነው የምንለው ማለት ነው። ፓወር ለምሳሌ ፕሪንት ቱ ታይምስ ትሪ ከሆነ እችኛው ስትሪክስ ማባዛት መሆኗን እናውቃለን። ስድስት ነው የሚሰጠኝ። ደብል አስተሪክስ ካረኩት ግን ይሄ ምን እንደማለት ነው? ፓወር ነው፣ ቱ ዘ ፓወር ኦፍ ትሪ ማለት ነው። ዘፖር ኦፍ ስሪ ስንት ይሰጠኛል? ስምንት ይሰጣችኋል። ሰው ይሄ ግልጽ ነው መሰለኝ። እቺ ደብል አስትሪክስ ጥቅሞ ምንድነው? ፓወርን ነው የምትወክልን ማለት ነው በፕሮግራሚንግ። ከሰውን ቀጠል እዚህ ጋር የፐርሰንት ምልክት አለ። የፐርሰንት ምልክት ሞጁሎ ይባላል። ሞጁሎ ማለት ሪማይንደር ማለት ነው። ሪማይንደር ድሮ የምታውቁት የሆነ ቁጥር ሌላ ቁጥር ስታካፍሉ የሚመጣ ቀሪ አለ፣ ቀሪው እንደ ማለት ነው። ስለሆነ አምስት ሞጁሎ ሁለት ከተባላችሁ አምስት ለሁለት ስታካፍሉት ቀሪው ስንት ነው? ሁለት ጊዜ ይደርስና አንድ ቀሪ አለ ማለት ነው። አምስት ለሁለት ስታካፍሉ ሁለት ጊዜ ይደርሳል፣ አንድ ቀሪ አለ። እሱ ነው ሞጁሎ የምንለው። ይህንን ደግሞ አራት ብናደርገው አራት ሞጁሎ ሁለት፣ አራት ለሁለት ስታካፍሉ ቀሪ ያለው እንዲህ የለም፣ ቀሪው ዜሮ ነው። ባጭሩ ሞጁሎ የምንለው ምን እንደማለት ነው? ሪማይንደር ነው የሚነግረው ማለት ነው። ስታካፍሉ የሚመጣላችሁ ቀሪ። እሺ ብንገለብጠው ይሄ ምን ይላል?
ሁለት ሞጁል አራት ስንት ይመጣል? ሁለትን ለአራት አካፍሉት ብትባሉ ቀሪው ስንት ነው? ቀሪው ራሱ ሁለት ነው። ምክንያቱም ሁለት ለአራት ዜሮ ጊዜ ነው የሚደርሰው፣ ከዛ በላይ አይደርስም። ይሄም ቀላል የምትረዱበት ኤ ሞጁሎ ቢ ከተባላችሁ ኤ ነው። ኢፍ ኤ ሌስ ዛን ቢ፣ ሁሌም በግራ በኩል ያለው ከቀኝ በኩል ካለው ካነሰ መልሱ ኤ ነው የሚሆነው። ምን ከሆነ ኤ ሌስ ዛን ቢ ከሆነ ማለት ነው። ሶ ሞጁሎ የምንላትም ይሄን ነው። ሁሉንም ያው በኤግዛምፕል ወደፊት በደንብ ስለምናየው ያን ይበልጥ ግልጽ ይሆንላችኋል። ቀጣይ ለምናየው ዲቪዥን ፍሎር የምንለው ነው። ማለትም ከዲቪዥን ጋር ተመሳሳይ ነው፣ ትንሽ ልዩነት ነው ያለው። የመጣላችሁን ሪዛልት ወደ ፍሎር ፍሎር የማትማቲክስ ፈንክሽን አለ ወደዛ ይከተዋል። ያ ማለት ምንድን ነው? ለእሱ ቅርብ የሆነ ኢንቲጀር ወደታች ነው ፖይንቱን ትራንኬት አድርጎ ወደዛ የሚቀይርላችሁ። ስለሆነም እዚህ ጋር የምታያቸው ስንት አሉ? እዚህ ጋር ሰባት የሆኑ ኦፕሬተሮች አሉ ማለት ነው። አሁን ሰባቱ ነው ምን የምናየው ዛሬ የምናየው ማለት ነው። ሶ የሰባቱ እዚህ ጋር የምንጠቀማቸው የራሳቸው የሆነ ፕሬሲደንስ አላቸው። የትኛው ቀድሞ መሰራት አለበት፣ የትኛው ይቀጥላል የሚለውን ለማወቅ አሪትሜቲክ ፕሬሲደንስ የምንላቸው አሉ። እነሱን ያው እዚህ ጋር ልንገራችሁ እና በአንድ በአንድ ስቴፕ ሁሉንም በኤግዛምፕል ናቸዋል። የመጀመሪያው ማትማቲክስ ላይ እንደምታውቁት ብራኬት ነው። በማትማቲክስ ቦዲ ማስ ነበር የምንለው ይህንን ሩል ፕሬሲደንሱ ማለት ነው። የዚህም ቦዲ ማስ ትንሽ ይለያል ከኖርማል ማትማቲክስ። ማን ማን ነው? አንደኛ ብራኬት ነው የምትጠቀሙት። ከብራኬት በኋላ የምትጠቀሙት ማን ነው? ፓወር ነው። ፓወር ሁለተኛ ላይ ነው፣ ብራኬት ካለቀ በኋላ ማለት ነው። ግን ብዙ ፓወሮችን ካረጋችሁ የምትጠቀሙት ኬት ነው? ከራይት ቱ ሌፍት፣ ከግራ ወደ ቀኝ ነው የምትመጡት። እሱም ማለት እዚህ ጋር እንደምናየው ቱ ዘ ፓወር ኦፍ ስሪ ዘ ፓወር ኦፍ ፎር፣ በሂሳብ ቅድሚያ የምንሰራው ፓወር የትኛው? እሺ እዚህ ጋር እንደምናየው ፕሪንት ቱ ዘ ፓወር ኦፍ ስሪ ዘ ፓወር ኦፍ ፎር የሚለውን እንስራ። ሁለት ፓወር አንድ ላይ ከመጣ ቅድሚያ ቤት በኩል ያለው ነው እንሰራለን የሚለው ሶ ፓወር ላይ ከራይት ወደ ሌፍት ነው የምንመጣ ማለት ነው። ማለትም ከኋላ ወርታችን ነው የምንወርደው። አሁን ቅድሚያ የምንሰራው ቱ ዘ ፓወር ኦፍ ስሪ ሳይሆን ቅድሚያ ስሪ ዘ ፓወር ኦፍ ፎር ነው የምንሰራው። ስሪ ዘ ፓወር ኦፍ ፎር ስንት ይመጣልናል ማለት ነው? ቱ ዘ ፓወር ኦፍ 81 ሶ ይሄ ከማን ጋር ኢኳል ነው? ቱ ዘ ፓወር ኦፍ 81 ቅድሚያ የሚሰራው የትኛው ነው? ኋላ ያለውን ነው ማለት ነው። እሱን ከሰራ በኋላ ወደዚህ ነው የሚመጣው ፓወር፣ ከቀኝ ወደ ግራ ነው የሚመጣላችሁ ማለት ነው። ከቀኝ ጀምሮ ሶ ይሄን ዲስፕሌይ ብናደርገው አሁን ተመሳሳይ ሪዛልት የሚኖረን ሁለቱም ካያችሁት አንድ ውጤት ነው የመጣልን ማለት ነው። ይህንን ሁለተኛው ነው ከብራኬት ቀጥሎ ፓወር ነው የምንሰራው። ሶስተኛ ላይ የምንሰራው ማካፈል፣ እንደገና ዲቪዥን ፍሎር፣ ማባዛት፣ ሞጁሎ፣ ሁሉም ተመሳሳይ ፕሬሲደንስ ነው ያላቸው። ቀድሞ የመጣው ነው የምንሰራው ሌፍት ቱ ራይት፣ ከሌፍት ወደ ራይት ያለው ማለት ነው። በኤግዛምፕል አንድ ባንድ እናያቸዋለን። አራተኛ ፕሬሲደንስ መደመርና መቀነስ ነው፣ እሱም ከሌፍት ወደ ራይት በኩል ነው ያለው ማለት ነው። ሶ ቤዚክ ፕሬሲደንስ የምንላቸው እነዚህ ነው። ብራኬት ይቀድማል፣ ቀጥሎ ፓወር አለ። ፓወር ከራይት ወደ ሌፍት ነው። ማባዛት፣ ማካፈል፣ ሞጁሎ እና ፍሎር ዲቪዥን አራቱም ኢኳል ፕሬሲደንስ ነው ያላቸው፣ ከሌፍት ወደ ራይት ነው። በመቀጠል መደመርና መቀነስ አለ። እነዚህ እናያለን። አሁን ኤግዛምፕል እኔ ከዚህ በመቀጠል እዚህ ጋር የምናያቸው ኤግዛምፕሎች ቅድሚያ ያው ከሞጁሎ ጀምረን የምናየው ቅድም ምን አይተን ነበር? ቱ ሞጁሎ ፎር ስንት ነው የሚሆንልን ማለት ነው? ይሄ ቱ ነው የሚመጣልን ማለት ነው። በመቀጠል አምስት ሞጁሎ ሁለት ስንት ነበር ይመጣላል? ነው ዋን ይመጣልናል። ሲክስ ሞጁሎ ቱ ዜሮ ነው። 18 ሞጁሎ አምስት ደግሞ 18 ለአምስት አካፍሉ ቀሪ ሶስት ነው ማለት ነው። እነዚህ ናቸው ቤዚካል ምን ምንላቸው ሞጁሎ ምንላቸው። ማካፈል ላይ አንድ ያልነገርኳችሁ ፓርት አለ፣ እሱን እንምጣ። ዲቪዥን ላይ የራሱ የሆነ ሩል አለው። ኢንቲጀር ሲካፈል ለኢንቲጀር መልሶ የሚሰጣችሁ ምንድነው? ኢንቲጀር ነው ማለት ነው። ኢንቲጀርን ለኢንቲጀር ካፈላችሁ መልሱ ኢንቲጀር ነው። ፍሎትን ለኢንቲጀር ካካፈላችሁ ደግሞ ፍሎት ይሰጣችኋል። ኢንቲጀር ለፍሎት ፍሎት ነው፣ ፍሎት ለፍሎት ፍሎት ነው። አትሊስት አንድ ፍሎት ካለ ኑምሬተር ወይ ዲኖሚኔተር ላይ አትሊስት አንድ ፍሎር ካለ ምንድነው የሚመጣው ማለት ነው? መልሳችሁ ፍሎት ነው የሚመጣው ማለት ነው። ግን ሁለቱም ኢንቲጀር ከሆነ መልሳችንም ኢንቲጀር ነው። በዚህ ቀላል ኤግዛምፕል የምናየው ፕሪንት አምስት ሲካፈል ለሁለት ምን እንደሚሰጠን። አምስት ሲካፈል ለሁለት የሚለው አምስት ኢንቲጀር ነው፣ ሁለትም ኢንቲጀር ነው። ምን እንደሚሰጠን ማለት ነው? ኢንቲጀር ነው ማለት ነው። አምስት ሲካፈል ለሁለት ምንድን ማለት ነው? እዚህ ጋር የሰጠን ምንድን ነው? ኢንቲጀር ነው የሰጠን። አምስት ሲካፈል ለሁለት አሁን መሆን የነበረበት በኖርማል ማትማቲክስ 2.5 ነው፣ ግን አምስትም ኢንቲጀር ነው፣ ሁለትም ኢንቲጀር ነው። መልሱ ደግሞ አምስት ሲካፈል ለሁለት 2.5 ከመጣ ምን ሊሆን ነው ማለት ነው? ሁለቱ ኢንቲጀር ሆኖ ይሄኛው ፍሎት ሊሆን ነው። ይሄ ደግሞ እዚህ ጋር ካልነው ጋር ኮንትራዲክት ነው። ኒውሜሬተሩም ዲኖሜተሩም ኢንቲጀር ከሆነ መልሳችንም ግዴታ ኢንቲጀር መሆን አለበት። ሶ እዚህ ጋር እንደምታዩት አምስት ሲካፈል ለሁለት የሚመጣው 2.5 ነበር። ይሄን ወደ ኢንቲጀር ይቀይሯል። ኢንቲጀር ለመቀየር ፖይንቱን ማጥፋት ነው። ፖይንቱ ሲጠፋ ሁለት ይቀራል ማለት ነው። ሌላ ኤግዛምፕል 9 ሲካፈል ለ10 9 ሲካፈል ለ10 ሁለቱም ኢንቲጀር ነው። መልሱም ኢንቲጀር ነው መምጣት ያለበት። በኖርማል ማቴማቲክስ 9 ሲካፈል ለ10 0.9 ነበር የሚመጣው፣ ግን እዚህ ጋር ያለ ሩል ያፈርስብናል። ሶ መልሱ ኢንቲጀር መሆን ስላለበት ፖይንቱን ጣሉት። ማን ይሰጣቸዋል ማለት ነው? ዜሮ ነው የሚሰጣቸው። ፍሎቱን ወደ ኢንቲጀር ለመቀየር ምንም ነገር አያደርግም። ፍሎቱን ብቻ እዛ ላይ ያለውን ፖይንቱን ትራንኬት ያደርገዋል ማለት ነው። 99 ሲካፈል ለ100 ስንት ይመጣል?
ይሄ 0.99 ነበር የሚመጣው ስናካፍሉ፣ ግን ኢንቲጀር መሆን ስላለበት ራውንድ ወይም ማጠጋጋት አይደለም፣ ፖይንቱን ብቻ ነው የምትጥሉት። ፖይንቱን ስትጥሉ ዜሮ ይሆናል ማለት ነው። ስለሆነ ኢንቲጀር ለኢንቲጀር ስታካፍሉ መልሱም ኢንቲጀር ነው መሆን ያለበት። አሁን እሱ ኤግዛምፕል ያው እዚህ ጋር እያየን የነበራቸው እነሱን ነው። ዲቪዥን የሚለው ላይ ኤግዛምፕሎች አሉ። ስምንት ሲካፈል ለአምስት ስንት ይመጣል? ስምንት ሲካፈል ለአምስት በኖርማል 1.6 ነበር የሚመጣል። በማትማቲክስ ግን ኢንቲጀር መሆን ስላለበት ፖይንቱ ስትሉት ዋን ይመጣል ማለት ነው። ሁለቱም ኢንቲጀር ናቸው፣ መልሱም ግድ ኢንቲጀር መሆን አለበት። አሁን ግን 8.0 ሲካፈል ለአምስት አንደኛው ፍሎት ነው፣ አንደኛው ኢንቲጀር ነው። ሶ መልሳችሁም እንደሚሆነው ማለት ነው ፍሎት ነው የሚሆነው ማለት ነው። የታችኛውም ላይ ስናየው እሱም ፍሎት ነው። አትሊስት አንድ ፍሎት ካለ መልሳችን ምን ይሆናል ማለት ነው? ፍሎት ይሆናል ማለት ነው። 9 ሲካፈል 10 ስንት ይመጣል? ዜሮ ነው የሚሰጣችሁ፣ ምክንያቱም ሁለቱም ኢንቲጀር ነው፣ መልሳችሁም ኢንቲጀር ነው መሆን ያለበት። 99 ሲካፈልም ለመቶ ስንት ነበር? 0.99 ነበር የሚመጣው፣ ግን ኢንቲጀር መሆን ስላለበት ፖይንቱን ስትሉት ዜሮ ይሰጣችኋል። እነዚህ ምንድን ናቸው ማለት ነው? ዲቪዥን ላይ ይሄን ሩል ትጠቀማላችሁ። እዚህ ጋር የምታዩት ደግሞ ፍሎር ዲቪዥን። ፍሎር ዲቪዥን ማለት ካካፈላችሁ በኋላ ወደ ኢንቲጀር ነው የሚቀየሩት። 12 ሲካፈል 10 ስንት ነበር? በአሁኑ ኬስ አንድ ነው የሚሰጠናል። 12 ሲካፈል 10 ምክንያቱም ሁለቱም ኢንቲጀር ናቸው። ሁለቱም ኢንቲጀር ከሆነ መልሳችንም መሆን ያለበት ኢንቲጀር ነው። አንድን ወደ ፍሎር ቀይሮት ያው ራሱ አንድ ነው። አምስት ሲካፈል 2 ስንት ነበር የሚሰጠን? ሁለት ነው። ሁለትም ያው ወደ ፍሎር ስቀይሩት ራሱ ነው። እሺ 5.0 ሲካፈል 2 2.5 ነበር የሚሰጠን በኖርማል ዲቪዥን ማለት ነው። ግን በፍሎር ዲቪዥን ከሆነ እዚህ ጋር የምታዩት ደብል ፍሎር ከሆነ ይህንን ወደ ፍሎር ትቀይሩታላችሁ። 2.0 ወደ ፍሎር ሲቀየር ስንት ይሆናል? 2.5 ወደ ፍሎር ሲቀየር 2.0 ነው። በተመሳሳይ 10.0 ሲካፈል ለ4.0 2.5 ነበር የሚሰጠን፣ ግን ፍሎር ዲቪዥን ከሆነ ወደ ፍሎር ቀይሩት። ወደ ፍሎር ሲቀየር 2.0 ይሆናል ማለት ነው። ስለሆነ እዚህ ጋር የምታያቸው ማቴማቲካል አርስሜቲክ ኦፕሬሽኖች እነዚህን ይመስላሉ። እነዚህ አንድ ላይ ሲመጡ እንዴት እንጠቀም ነው የሚለው እዚህ ጋር የምታዩት አንድ ላይ ሲመጣ ምን እንጠቀም። መጀመሪያ ቅድም ብያቸዋለሁ፣ ብራኬት ካለ አንደኛ ላይ ብራኬት ነው የሚሰሩት፣ የቅድሙን ኦርደር ማየት ነው። ሶ እዚህ ጋር ብራኬት አለ ወይስ የለም? እዚህ ጋር ምንም አይነት ብራኬት የለም። ይህንን አብረን እየሰራን ነው። እዚህ ጋር ስናየው 8 ሲባዛ 8 ሞጁል 5 ሲባዛ 6 ሲደመር 23 ሲካፈል 2 ዘ ፓወር ኦፍ 3 ማለት ነው። እሺ ይህን ስንሰራው እንዴት ይሆናል? ቅድሚያ የምንሰራው እዚህ ውስጥ ብራኬት የለም። ብራኬት ከሌለ ማን ይቀርማል? ፓወር ነው ሁለተኛ ላይ። ሶ ፓወራችን ነው የምንሰራው ማለት ነው። በፓወር ቦታ ይሄ ስንት ይመጣል ማለት ነው? ይሄ 8 ነው ይመጣል። ስለሆነ ይሄን ስንጽፈው 8 ሞጁሎ 5 ሲባዛ 6 ሲደመር 23 ሲካፈል ለ8 ወደዚህ እናካለዋለን። ከዚህ በኋላ ብራኬት አለ የለም? ከብራኬት በኋላ እንደምናየው ፓወርም የለም። ፓወር ከሌለ ወይም አባዛት ወይም አካፈል ወይም ሞጁሎ ወይ ፍሎር ዲቪዥን ከአራት አንዱ ፈልጉ። ከአራት አንዱ አለ እዚህ ጋር ሞጁሎም አለ ማባዛት አለ ማካፈል አለ። ሰው ቀድሞ ይመጣል ማለት ነው። ቀድሞ የመጣው ስላችሁ ቅድም ብያችኋለሁ፣ ከሌፍት ወደ ራይት ነው የምንሄደው። ቅድሚያ ማን ያገኛል? ሞጁሎን ነው ያገኘነው። ሰው ሞጁሎን እንስራ። 8 ሞጁሎ 5 ስንት ይሆናል? 3 3 ሲባዛ 6 ሲደመር 23 ሲካፈል ለ8 ይሄ መጣልኝ። አሁንም ቼክ እናርግ። ብራኬት የለም፣ ፓወር የለም፣ ወይ ሞጁሎ ወይ ማባዛት ወይ ማካፈል አለ። ማባዛት ስላለ ይሄ የምናደርጋለን፣ ቀድሞ የመጣውን ነው የምንሰራው። 3 ሲባዛ 6 ስንት ይመጣልና? 18 ማለት ነው። ይሄን 18 ሲደመር 23 ሲካፈል ለ8 ከዚህ በመቀጠል መደመር አለ ማካፈል አለ። ቅድሚያ የሚሰጠው ለማን ነው? ለማካፈል ነው። ስለሆነም 18 ሲደመር 23 ሲካፈል ለ8 ስንት ይመጣል? 2.something ነበር ይመጣልን፣ ግን እዚያ ወደ 2 ነው የሚቀየረው ማለት ነው። ምክንያቱም ሁለቱም ኢንቲጀር ነው፣ መልሳችንም ኢንቲጀር ነው መሆን ያለበት። መጨረሻ ላይ 20 ይመጣል። ይህን ቼክ እናድርግ ውስጥ እዚህ ጋር ያለን ነገር ፕሪንት እንበለው እና ምን እንደሚሰጠን ይህን ፕሪንት በምንል ሰዓት መጨረሻ ሪዛልታችን 20 ነው እዚህ ጋር እንደምታዩት ማለት ነው። ሶ ይህንን የአርትሜቲክ ፕሪሲደንስን በደንብ ማወቅ አለብን። አንደኛው ይሄ ነው አሁን የሰራነው ማለት ነው። ከዚህ በመቀጠል ሁለተኛ ላይ ሌላ እንይስት። ሁለተኛውን ይህን ስናይ ምን እንደሚሰጠን እናየዋለን። እንደምታዩት ማባዛት አለው፣ ማካፈል አለው፣ ብራኬት አለ፣ መደመር አለ። ሶ ቅድሚያ የሚሰራው ማለት ነው ብራኬት እንሰራለን። ብራኬት ውስጥ 5 ሲደመር 6 ነው ስንት ይሆናል ማለት ነው? 11 ይሆንላቸዋል። ሲካፈል 11 ሲደመር 3 ከዚህ በኋላ ብራኬትም የለም ፓወርም የለም። ማባዛት ወይም ማካፈል አለ። ቅድሚያ የምንሰጠው ለማን ነው? ለማባዛት። ምክንያቱም ቀድሞ የመጣው ማባዛት ነው። ቀድሞ የመጣው ነው የምታዩት። 5 ሲባዛ 8.0 ስንት ይሆናል ማለት ነው? አንዱ ፍሎት፣ አንዱ ኢንቲጀር ከሆነ መልሳችሁ ፍሎት ነው። 40.0 ማለት ነው። ሲካፈል 11 ሲደመር 3 5ን በ8.0 ስታባዙት 40.0 ሲካፈል 11 ሲባዛ 3 40.0ን ለ11 እናካፍል። አንዱ ፍሎት ስለሆነ መልሳችንም ፍሎት ነው የሚሆንልን ማለት ነው። 40.0 ሲካፈል 11 ወደ ስንት ነው የሚሰጠን? 3.66 አካባቢ።
ወደዚህ ነገር ነው የሚቀየረው። እሱን ቼክ እናደርገዋል። ሲደመር 3 ሶ ይሄ ስንት ይመጣል? ወደ 6.66 ማለት ነው። እስቲ እንየው እሱን። እዚህ ጋር ያለውን ቫሊዩ ኮፒ አድርገን ፕሪንት እናደርገው። ያው እዚህ ጋር እንደምታዩት 6.6363 እያል ይቀጥላል ማለት ነው። ያው እዚህ ጋር ካልነው ጋር ተመሳሳይ ነው። እቺ 6.63 አርባት ነው። 40ን ለ11 ስታካፍሉት አንዱ ፍልስ ስለሆነ 6.36 ይሰጣችኋል። ሶ ከዛ በኋላ 3 ስደምሩበት የሚሰጣችሁ እዚህ ጋር ነው ሪዛልት ነው ማለት ነው። ከዚህ በመቀጠል ይሄንን ኒስት እዚህ ጋር ያለው እዚህ ጋር እንደምናየው ቅድሚያ ፓወር አለ ወይስ የለም የሚለውን ቼክ እናደርግ። ፓወር የለም፣ ብራኬት የለም። ሶ ወይ ማባዛት ወይ ማካፈል ወይ ሞጁሎ ወደ እነሱ ነው የምንሄደው። እዚህ ጋር እንደምታዩት ማካፈል ቀድሞ መጥቷል። ቅድሚያ ማካፈሉን ነው የምንሰራው። ስናካፍል ስንት ነው? 8 ሲካፈል 3 2 ነው። 2 ሲባዛ 9 ሲቀነስ 5 0። ቀጥሎ ምን እናደርጋለን? 2 ሲባዛ 9 ቀድሞ የመጣው 18 ነው። ሲቀነስ 5 ዲቪዥን 2.0 ሶ ከመቀነስ በፊት እዚህ ጋር 18 ነው። ይቅርታ 2 ሲባዛ 9 18 ሲቀነስ 5 ፍሎር ዲቪዥን 2.0 ፍሎር ዲቪዥን ቅድሚያ ይሄን ነው የምንሰራው። ከመቀነስ በፊት 5 ፍሎር ዲቪዥን 2.0 ስንት ይመጣል? ኖርማል ማካፈል ቢሆን 2.5 ነበር፣ ግን ፍሎር ዲቪዥን ከሆነ ወደ ፍሎር ይቀየራል። ስንት ይሆናል ማለት ነው? 18 ሲቀነስ 2.0 16.0 ማለት ነው። እስቲ ይሄንንም ቼክ እናድርገው ትክክል መሆናችን ለማወቅ። ያው እንደምታዩት 16.0 ነው የሰጠን ማለት ነው። ሶ አሁን የሰራንበትም ትክክል ነው። የመጨረሻውን ኤግዛምፕል እንይ። የመጨረሻው ኤግዛምፕል ስናይ እዚህ ጋር ማካፈል አለ፣ ማባዛት አለ፣ ሞጁሎ አለ፣ መቀነስ መደመር አለ፣ ብራኬት እና ፓወር እንዳጋጣሚ የሉም። ሶ እነሱ ከሌሉ ወደ ቀጣዮች ስቴፖች ነው የምንሄደው። ማባዛት ነው ቀድሞ ይመጣል። ቀድሞ የመጣው እንስራ። ሶ ሲካፈል ለስምንት ስንት ይሆናል? ዜሮ። ዜሮ ሲባዛ 5 ሲደመር 6 ሲባዛ 5 ሞጁሎ 6 ማይነስ 7። ከዛ በኋላ ማባዛቱን ነው የምንሰራው። ዜሮ ሲባዛ 5 ስንት ይሰጠናል? ዜሮ ማለት ነው። ዜሮ ሲደመር 6 ሲባዛ 5 ሞጁሎ 6 ሲቀነስ 7። ከዚህ በኋላ መደመር አለ፣ ግን ከመደመር በፊት ማባዛትና ሞጁሎ አለ፣ እነሱን መጨረስ አለብን። 6 ሲባዛ 5 6 ሲባዛ 5 ስንት ይመጣል? 30 ማለት ነው። 0 ሲደመር 30 ሞጁሎ 6 ሲቀነስ 7። ከዚሁ ቀጥሎ ሞጁሎ ነው የምንሰራው። 30 ሞጁሎ 6 30 ለ6 አካፍለ ነው ቀሪው ስንት ነው? ቀሪው 0 ነው የሚሰጠው። 30 ለ6 ቀሪው 0። ከዚህ በኋላ የምናደርግ መደመርና መቀነስ ስንቀረው 0 ሲደመር 0 0 ሲቀነስ 7 7 ማለት ነው። ሶ የመጨረሻ ሪዛልታችን ስንት ይመጣልን? 7 ይመጣልን። ይሄን ቼክ እናድርገው። መጨረሻ ላይ ይመጣልን ኔጌቲቭ 7 ነው። ሶሪ እዚህ ጋር 0 ሲደመር 0 ሲቀነስ 7 አሁን ኔጌቲቭ 7 ነው ይመጣልን ማለት ነው። የመጨረሻ ሪዛልታችን ኔጌቲቭ 7 ነው። ያው እንዳያችሁት ሁሉንም በትክክል ሰርተናል። ሶ ኤኒ ማትማቲካል አርስሜቲክ ኦፕሬሽን ለመጠቀም ስፈልጉ ቅድም ያለውን ምን እንጠቀም ማለት ነው? ቅድም ያየነውን ስቴፑን ወይም ፕሬሲዳንሱ ማለት ነው። ብራኬት ካለ ኦልዌይስ ብራኬትን ቅድሚያ ጨርሱ። ከዛ በኋላ ፓወር ካለ ፓወር ስሩ፣ ግን ብዙ ፓወሮች ሊመጡባችሁ ይችላሉ። ያኔ ከራይት ወደ ሌፍት ነው የምትመጡት። እሱን በመቀጠል ማካፈል አለ፣ ማባዛት አለ፣ ሞጁሎ አለ። እሱንም ከሌፍት ወደ ራይት ቀድሞ የመጣውን ትሰራላችሁ ማለት ነው። በመቀጠል መደመርና መቀነስ። ሶ ለዛሬ አርትሜቲክ ኦፕሬሽን ያልኳችሁ እነዚህ ነበሩ። ከዚህ በመቀጠል ያው ሌሎች ቀጣዮች እናያለን። እስከዛው ሰላም ቆዩ።